እንደምናችሁ አርሶ አደሮች እኔ አቶ ደልታ ታከማል ይባላለሁ በስልጤ ዞን በሳንኩራ ወረዳ የጅጅብቾ ሰያቶ ቀበሌ ለማጣቢያ ባለሙያ ነኝ ዛሬ ያለኝ ቀጠሮ ከአቶ ከአርሶ አደር ንጉሴ ሱነሞጋ የበቆሎ አዘራር ቀጠሮ ይያለው እንደ መጣቁት አርሶ አደር አቶ ንጉሴ ሱነሞ በበቆሎ አዘራር ላይ ግንባር ቀደምና ምርጥ ተሞክሮ ያላቸው አርሶ አደሮች ነው ዛሬ ከነሱ ቀጠሮ ስላለኝ እንድትከታተሉኝ እጋብዛችኋለሁ አመሰግናለሁ መስመር ጀመርኩም ዋላም አዎ እኔ መስመር ጀመርናላው ነው ናው በጀመርኩም በላም ግን አኮ ጀመርማ ናው አርሶ አደር ነው ግሴ ስሙ ባላ ቀበሌ ጅብቾ ሰያቶ አው ሳንኩራ ወረዳ ስነ ምከኝ አቶ ንጉሴ አቤት አምና በዚህ ማሳ ምን ዘርተ ነበር አምና ይሄ ማሳ ስንዴ ነው ዘራው ስንዴ ነው ዘራው አ እሺ እሱ ጥሩ እርሻው እንዴ ጥሩ ተዘጋጅቷል ግን እርሻው ሲደጋገመ ነበር በምን አክል ግዜ ነበር እየውን መዝራው አራተኛ ነው በሶስት በ21ኛው ቀን አንዴ ገለበጣል በ21ኛው አንዴ ገለበጣል ሶስት በ3 ሳምንት ማነው አሁን ደግሞ ይሄ አራተኛ እርሻችን ነው መዝራያ ግዜያችን ነው በ21ኛው ቀን እየመላለስከው አሁን በአራተኛው መዝሪያ ነው ለቀጥታ ዘረ ጀመርከው ማለት ዘረ ጀመርነው በአራተኛው ከዚህ ከተዘጋጀው ማሳ ዛሬ ምን አክሉን ነው የምዘረው ዛሬ ያዘጋጀነው አንተ ማነው ያጠቃላይ የሚዘራው ማሳ ነው ለዚህ ዛሬ አንተማን ዘንዘራለን ብለ ተዘጋጅተናል ባለፈው በክሎ ስልጣና ነበርክ አዎ ነበር እሺ ካለ ምን አክል ግባት ያስፈልጋል ላለህ ማሳ ያ እኔ የሚያዘጋጀው 1 ሄክታር ነው ለአንድ ሄክታር ማሳ መዳበራ ኤንፒኤስ 1 ኩንታል 100 ኪሎ እና ዩሪያ 150 ኪሎ እና ምርጥ ዘር በቆሎ ሾኔ ነው ዘርያው 25 ኪሎ አዘጋጅቻለሁ ለዛሬው ማሳዬ ደግሞ ያ ሩብ ሄክታር ነው የሚዘራው 6.25 ኪሎ ግራም አዘጋጀሁት ማዳበሪያስ ማዳበራ ያው 25 ኪሎ ማን ነው የግባዝ ዝግጅት በጣም ጥሩ ነው ከመስመር መስመር እና ከዘርዘር የምትለካበትን መሰረት ታሳያኛለህ አዎ ነው ምን ነገር አዘጋጀቻለሁ ወር ያዘጋጀሁትን ጋር አሳያለሁ እና እንደዚህ ቁጭ ብለ ይቃ አትቸገር ሁሉንም ይቃ አዘጋጀቻለሁ ያ እንደ ቁጭ ብለ መጠየቅ ትችላለህ ዳልባራን ቃምጣ ቶሎ በል
መስመር ምናውጣበትን ወይ እንት ቺካ እንትን እንት ተዘጋይተናል ከማዳበራ ማዳበራ ምናውጣበትን እዩ ቺካ ተዘጋይተናል እቺም ደግሞ ከቆሎ ቆሎ ምናውጣባና ማዳበራ እዩ ተዘጋይተናል ምጥዘር ቆሎ እዩ ተዘጋይተናል ሰዎች ደግሞ ለኔ የሚያግዙኝ ያው ሳህን መዝራ ማዳበራ መዝራና ቆሎ መዝራ እቃዎች ተዘጋይተናል ማዳበራ ስንዝራ ምንለቀበትን ኮርኪዎችም ጭምር ሙሉ ማትሪያል ተዘጋይተናል ማለት ነው በኪሎ ስልጣናው መሰረት ሙሉ ቁሳቁስ አዘጋጅተሃል በጣም አመሰግናለሁ ይሄ አሁን በዘጋጀው መሳሪያ ልታሳይን ትችላለህ አዎ ይሄው ከመስመር መስመር ያው በዚህ ለክተና አወጣነው መስመርም ይሄው 80 የሚባለው ይሄ ነው ያው ከዚህ በዚህ ወይ ማለት ነው ከማዳበራ ማዳበራ ደግሞ ምንዘራበት ያው በዚህ ነው ያው 40 ሴንቲሜትር ማለት ነው ወይንም ግማ እንትን ኪንድ ማለት ነው እና በእነዚህ ወረቱ እየሰራን ከዛ በኋላ ደግሞ ያ ሁሌ ልክት ስለማያስፈልግ በበሬዎቹ በውጭኛው በር በግሩ ቀጥ ተከትሎ አርሶ አደሩ ራሱ እንትን በሬው ተከትሎ ማርሻው ከሄደ 80 ቀጥታ ይመጣል ማለት ነው በዚህ እየሰራን ነው ምንሰራው ማለት ነው ያው በመዳበራው ለመዝራት ያው በኮርኪዬ በድርባባ እያሳየን በዚህ እንትን ያል 3 እንትን ግራም ትመጣለች ማለት ነው ቆቆሎ ደግሞ ያው ልንዘራባት ከማዳበራ ተከትለን በዚች በ5 ሴንቲሜትር እንደዚህ ከኋላ ማዳበራ እንደዚህ በመሃል ትቀመጣለች ማለት ነው ያው ከማዳበራ ማዳበራ በዚች እንዘራለን እቺ 40 ሴንቲሜትር ነች ማለት ነው ከዛ በኋላ ማዳበራ እንደዚህ ይጣላል ከጣለ በኋላ በዚች መሃል በቆሎ ከቆሎ በቆሎ 5 ሴንቲሜትር ይርቃል ማለት ነው እንደዚህ በቆሎ ይተራ ይተረጋ በሁለቱም ጫፍ ማዳበራ ለሁለቱም በቆሎ እንደምታገለግል በሁለቱም ጫፍ በቆሎ ይዘራል 5 ሴንቲሜትር ከበቆሎ በቆሎ 10 ሴንቲሜትር ከማዳበራ በቆሎ 5 ሴንቲሜትር ማለት ነው በዚህ ያደረግን እንዳጠቃላይ እቺ 100 ሜትር ብትሆን 500 ፍሬ ትይዛለች ማለት ነው በቆሎ ማለት ነው ማዳበራ ደግሞ 250 ኮርኪ ትይዛለች ማለት ነው በዚህ መልኩ እየዘራን ሄክታሩን እንጨርሳለን ማለት ነው ይሄ 100 ሜትር ቢሆን ይሄ 100 ሜትር ቢሆን ስንት ማዳበሪያ ያስፈልጋል ስንት ዘር ያስፈልጋል እስካሁን ነገርከኝ ደግመ ነገርኝ እስኪ እቺ 100 ሜትር ብትሆን ማለት ነው ያ 250 ኮርኪ ማዳበሪያ ያስፈልገኛል 500 በቆሎ ያስፈልገኛል ለአንዷ ኮርኪ ሁለት በቆሎ ስለሚያስፈልጋት ማለት ነው በዚህ መልኩ ሄክታሩ የሚያጨርሰውን በቆሎ ልክ ማውቅና ማዳበሪያውን በዚህ ልክ ማውቅ ይቻላል ስለዚህ 500 ፍሬ በቆሎ ያስፈልገኛል ያ 250 ኮርኪ ደግሞ ያስፈልገኛል ማለት በቀላሉ አርሶ አደሩ በዚህ መልክ ገፍቶን እየሰራ ያለበት ሁኔታ ነው ያለው በቁጥር እየለካን ማለት ነው እሺ በዚህ መስመር በዚህ መሰረት ከሆነ ለአንድ ሄክታር ስንት መስመሮች ይኖሩናል በሄክታሩ ውስጥ ደግሞ ስንት ተክሎች ይኖሩናል በቆሎ ተክሎች ያው ጥሩ ነው በ80 ሲደረግ ሄክታሩ ማለት 125 መስመር ይወጣል በመስመር በ80 ሲደረግ ማለት ነው በዚህ ሲደረግ ደግሞ 500 ፍሬ በቆሎ ይዛል ማለት ነው ይሄን ስናደርገው ደግሞ አጠቃላይ የሚይዛቸው ፍሬ በቆሎች እግር 62500 አካባቢ ይመጣል አጠቃላይ ማለት ነው ሄክታሩ ይሄን ይዛል ወደ ምርትም ሲተማን 5 በቆሎ 1 ኪሎ ቢትሆን ወደ 105 ኩንታል በሄክታር እናገኛለን ማለት ነው በቀላሉ አንዷ መስመር 500 ፍሬ አንዷ መስመር ብቻ 1 ኩንታል ትሆናለች በአጠቃላይ ደግሞ 125 ኩንታል በቀላሉ እናገኛለን ማለት ነው እየተጫወትን ማለት ነው በሳይንስ መሰረት ከዘራ ማለት ነው አሁን ዘር ለመዝራት ያንተ 1-5ቶች ሁላችሁም ተዘጋጅተዋል እስኪ እንዴት እንደምትዘሩ ዘርታችሁ ታሳዩኛላችሁ አዎ እናሳያለን በደንብ ነው ና ደልባ ተለባና ና ተረስከማ ከማ ወያ በተከለው ደስ ሱጋው ነው አታውል ቢታ ማዳበራ ታገበት እንዘ ላፈቱና እነዚ አንጂ ይሄ ሊደርስ አይዲ ጥይደን አቁሞ ሊወሽ ጥይደን ተይዘው ደግሞ እንታኛ ቢንጃ ሪፕ ኦሪንክ ታይት ኤውና ቀጥልባ ናፈቷት
أمتكير يوري هنا بقول لك يا هنا تجيت هنا تجيت على يا أختي اللام بيت يو تو تو استاذش يو هنا تاني ده مو قلت له بيت تظهري اوكي ጋሽ ንጉሴ አ ቡቆሎውን ሲያድግ መዳበረና ቡቆሎ ገግራቀኝ ተጥሏል ሲያድገው አይ እንት ነው አይጠባውም እንዴ አዎ አይጠባውም ምክንያቱም የቡቆሎ ስሮች ወደዛ ነው የዚህ ቡቆሎ ስር ወደዛ ነው የሚጠው የዚህ ቡቆሎ ወደዚህ ስር ወደዚህ ነው የሚጠው እዚህ ጋር ምግብ ስለሚፈልጉ እንጂ ኤ ሰማና ይሆናል ለነዚህ እንዳይጠቡ ነው ስለዚህ በደንብ ስለሚያድጉ ነው ምንም አይጠባቸው እሺ የመለስከው በጣም ቆንጆ ነው ስሮቹ ብቻም ሳይሆን 80 መሆኑ ሚጠቅመው ቂጠሎቹ ወደ ሁለቱ በኩል ዘርግተው ወደ 80ው በኩል ዘርግተው በትክክል አየር ገብቶ ጤናማ የሆነ በቆሎ ይዞ እንዲወፍር ያገለግላል ማለት ነው 80ው ሚጠቅመው ለዛ ነው አሁን የመስመሩ መስፋት ከዚህ ከስሮቹ ከበቆሎቹ መጥበብ ጋር ምንም ያገናኘው ነገር የለም ይሄ መጥበቡ በ80ው ያካክሰዋል ማለት ነው ቂጠሎቹ እንዲሰፉ ያገለግላል ማለት ነው ስለዚህ በጣም ጥሩ ተመልሷል ያንተው ምላሽ በዚህ ልክ መያዝ አለበት ማለት ነው ገብቷል አይደል አዎ ገብቷል ጥሩ አንድ ለአምስቶችን ጥሩ አሰልጥናቸዋል አሁን ይሄ መስመሩ በምን አክል ጥልቀት ተከፈተው ከዘሩስ ከተዘራ በኋላ ምን አክል መሸፈን አለበት ያው ጥልቀቱ ከ15 ሳንቲሜትር ነው በቆሎ እንት መቀመጥ አለበት አፈር የሚደፍሰው ደግሞ ከ5 እስከ 7 ሳንቲሜትር ባለው ልክ ነው የሚደፍሰው በትንሹ ነው የሚደፍሰው ብዙ ከረበሰ በቆሎ ስለማይወጣ ማለት ነው በመሬት አይደለም እናረብሰው በእንጨት እንትን ያረግ ነው እናረብሰው ማለት ነው ያውነ ያልከኝን እስኪ ሰርተ ሐሳየኝ በቃ ያው በዚህ እንጨት እንደዚህ እየተደረገ እንዲህ እየተደረገ ይለሳል ማለት ነው ስለዚህ አፈሩ በደም እንደ አላላውን በዚህ ልክ በደም ባድጋል ማለት ነው በቆሎ አረ ጥሩ ነው በዚህ በእንትን በእንጨት ማልበስ በጣም ጥሩ ነው ግን አብዛኛው እርሶ አደር በበሬ ያለብሳል በበሬ ማልበሱ ችግር አለው ያው በበሬ ማልበሱ አብዛኛው እርሶ አደር በበሬ ያለብሳል ግን አሁን በትልቅ ቃዎች ከወታው ጋር ማለት ነው በቆሎ በጣም አፈር ተሸክሚና አትወጣም በትንሽ ድግሮች ከሆነ እንደውም ደግሞ መስመሩ አንድ ባንድ ካጠፋው ሰውየው ምንም ችግር የለውም ለዛ ነው እኔ አሁን ያ በሬው በትልቅ ሆናል ብዬ በእንጨት መስራቱ ደግሞ በቆሎ ማድረኑ ስለማያፈጥነው ነው በትንሽ ድግር ከሆነ ምንም ችግር የለም በቆሎ ማብቀል ይበቃል በደንብ ይበቃል አቶ ንጉሴ በጣም አመሰግናለሁ በክሎ ስልጣና ታየውን ነገር ሁሉ በተግባር አሳይተኛል በጣም አመሰግናለሁ ቻው አሁን በአንድ ለአምስቶች በአሁን ባሳየኝ መሰረት እነሱን ወደ ተግባራዊ መንገድ አስገብታቸው ሌሎችንም ጭምር በዚህ መንገድ ለማት ቡድኖችንም ሌሎችንም አካላት ጭምር በዚህ መንገድ እንዲዘሩ ተደግፈልኛለ በሌላ ተግባር እንገናኝቸው ሰላም አለይኩም ወአለይኩም ሰላም ወልቻው ቻው አንድ ኩንታል ኤንኤስ አዘጋጅቶ ማሳውን ገብቷል ማሳው አምናው የነበረው የስንዴ ማሳ እንደነበረ ነግሮናል ተለዋጭ መሆን ስላለበት ማለት ነው ስለዚህ የስንዴ ማሳውን በየ 21 ቀኑ በማራስ በየ 21 ቀን ልዩነት መሬቱን በመገላለባ በማራስ ከ3 እስከ 4 ጊዜ አርሶት በአራተኛው ዙር ሊዘራ እንደተዘጋጀ የነገረ ሁኔታ አለ ስለዚህ በዚህ መልኩ ከተዘራ በአንድ ሄክታር 1 ኩንታል NPS አዘጋይተን በ25 ኪሎ ግራም ዘር አዘጋይተን 125 በ80 በአንድ በመስመር መስመር 80 በዘርዘር 40 ጥልቀት ከ10 እስከ 15 ከ10 እስከ 15 ሴንቲሜትር በማውጣት ከዘራን በአንድ ሄክታር 125 መስመር ይኖረናል በእነዚህ በአንድ ሄክታር 125 መስመሮች በአንዱ መስመር 500 ተክል ይኖረናል ስለዚህ በሄክታሩ በአጠቃላይ 562500 ተክሎች ይኖሩናል በእነዚህ በ62500 ተክሎች በትክክል በ35ኛው ቀን ጠብቀን
يوريا كاراغن بتكل مانجمنت كتقاطون كاراغن باندوا مسمار عند كنتال ناغنيالن متو 25 مسمار علن ب 125 مسمارو 125 كنتال ምርት እናገኛለን ማለት ነው በዚህ መልኩ ከሰራን ሁላችንም ውጤታማ እንደምንሆን አውቀን በዚህ እየሰራን እያልኩ እየተሰነባበትኩ ቻውላችኋለሁ ቻው ቻው ሺባሊው